ተመልሰን መጥተናል። እንግዲህ አሁን ደግሞ የምናየው ቤልጅየም ሀገር የሚሰጠውን ስኮላርሺፕ ነው። ብዙ የተለያዩ አይነት ስኮላርሺፖች አሉ ቤልጅየም ውስጥ። ከዛ ውስጥ ይሄ አንዱ ነው። ብዙ ኢትዮጵያኖች ቤኔፊሻሪዎች ናቸው፣ ተጠቃሚዎች ናቸው በዚህ ስኮላርሺፕ። ይቅርታ። እና የብዙ ኢትዮጵያኖች ባለውለታ ነው። ብዙ ኢትዮጵያኖች በዚህ ስኮላርሺፕ መጥተው እዚህ ቤልጅየም ተምረው ግማሾቹ ዩሮፕ ውስጥ፣ ግማሾቹ ወደ አሜሪካ ለሌላ ማስተርስ ለፒኤችዲ እንዲሁም ደግሞ ስራ አግኝተው የሄዱ ሰዎች አሉ። ትሬኒንግ ሌቭሉ የሁለት አይነት ነው። ትሬኒንግ ሌቭል እና የማስተርስ ሌቭል ነው። ዴድላይኑ ፌብሩዋሪ ፈርስት ነው ወይም ማርች ፈርስት። ኮርሱ 2020 ነው የሚጀምረው። ኢንስቲትዩሽኖቹ የተለያዩ ቤልጅየም ፍሌሚሽ ዩኒቨርሲቲስ ኦር ዩኒቨርሲቲ ኮሌጆች ናቸው። የፊልድ ኦፍ ስታዲስ ኦር ፕሮግራምስ ኦር ትሬኒንግስ ኦር ማስተርስ ፕሮግራምስ የተለያዩ ትሬኒንጎች አሉ። ለምሳሌ ይህንን ትሬኒንግ የሚለውን ከፍተን ብናየው እውነቱን ለመናገር ብዙ ኢትዮጵያኖች በዚህ ፕሮግራም ተጠቃሚ ሆነዋል። የተለያዩ አይነት ፕሮግራሞች አሉ፣ የትሬኒንግ ፕሮግራሞች። ለምሳሌ ይህንን ብናይ ሰስቴናብል ዲቨሎፕመንት ኢን ግሎባል ስታዲስ፣ ሞደርን ብሪዲንግ ቴክኒክስ ፎር ሜዝ አሉ። እነዚህን ሁሉ እንደዚህ ብታነቧቸው እና ለእናንተ ሬሌቫንት የሆነውን ፒክ አድርጋችሁ አፕላይ ብታደርጉ ስኮላርሺፕ የማግኘት ፕሮባቢሊቲያችሁ በጣም ሀይ ነው። ሌላኛው ደግሞ ማስተርስ ፕሮግራም ነው። እዚህ አሁን ይህንን ብናየው ብዙ ማስተርስ ይቅርታ፣ እንደገና ማስተርስ ፕሮግራም ላይ ገብተን ብናየው ሁለት አይነት ማስተርስ ፕሮግራሞች አሉ። ለ2020 ወይም 2021 ነው። የአንድ ዓመት ማስተርስ ፕሮግራም አለ በእነዚህ ፊልዶች ማለት ነው። ዋን ይር ማስተር ፕሮግራምስ ማስተርስ ኦፍ ሁማን ሴትልመንት ዩኒቨርሲቲው አለ። ዴድላይኑ መቼ እንደሆነ አለ። ይህንን በደንብ አይታችሁ ለእናንተ የሚሆነው ለምሳሌ ማስተርስ ኦፍ ግሎባላይዜሽን ኤንድ ዲቨሎፕመንት የሚል አለ። ዴድላይኑ መቼ እንደሆነ ፌብሩዋሪ ነው። ኦልሞስት ሁሉም እዚህ ጋር ያሉት ፌብሩዋሪ ናቸው፣ ዴድላይን ናቸው። የሚቀጥለው ደግሞ የሁለት ዓመት ማስተርስ ፕሮግራም ነው። እነዚህ ደግሞ የሁለት ዓመት ማስተርስ ፕሮግራሞቹ እነማን ናቸው፣ ዴድላይኑ መቼ ነው የሚለውን እነዚህንም በዝርዝር ማየት ትችላላችሁ ለእናንተ ሬላቫንት የሆነውን ፊልድ መርጣችሁ ማለት ነው። መልካም እድል ላለው። በተጨማሪ ደግሞ ብዙ ስኮላርሺፖች ይሰጣሉ፣ ግን እዚህ ላይ ቁጥሩ አልተቀመጠም። ነምበር ኦፍ አዋርድስ ኖት ስፔሲፋይድ። ታርጌት ግሩፖቹ አፍሪካ ሀገሮች አሉ፣ ኤሽያ አለ፣ ላቲን አሜሪካ አለ። ብዙ አፍሪካ ሀገሮች አሉ፣ ከዛ ውስጥ ኢትዮጵያ አንዷ ናት። እና ብዙ ጊዜ ብዙ የስኮላርሺፕ ቤኔፊሻሪ ያላት ሀገር ጭምር ነች። ብዙ ሰው መጠየቅ ትችላላችሁ፣ ዩሮፕ ውስጥ ስኮላርሺፕ አግኝተው የመጡ ሰዎች። ሌላው ማወቅ ያለባችሁ እዚህ ኤሊጂቢሊቲ ሪኳየርመንት ላይ ናሽናሊቲ ያለ ኢትዮጵያ ስላለችበት ይሄ ኢትዮጵያዊ እስከሆናችሁ ድረስ ይሄኛው ነገር ብዙ ኤጅ የሚለው ነው። ምናልባት ማክሲመም ኤጅ ፎር ማስተርስ ፕሮግራም ካንዲዴት ኢዝ 35 ይርስ። አድቫንስድ ማስተርስ ከሆነ ኢኒሻል ማስተርስ ከሆነ 35፣ አድቫንስድ ማስተርስ ከሆነ 40 ዓመት ነው ማክሲመም ኤጅ ሊሚት። ሌላው ደግሞ ፕሮፌሽናል ባክግራውንድ ኤንድ ኤክስፒሪየንስ የሚል ነው። ፕራዮሪቲ ኢዝ ጊቨን ቱ ካንዲዴትስ ሁ አር ኢምፕሎይድ ኢን አካደሚክ ኢንስቲትዩሽንስ ሪሰርች ኢንስቲትዩትስ ገቨርንመንትስ ዘ ሶሻል ኢኮኖሚ ኦር ኤንጂኦስ ብላ ብላ ይቀጥላል። ስለዚህ ምናልባት እናንተ በእነዚህ ከነዚህ ኢንስቲትዩሽኖቹ አንዱ እየሰራችሁ ከሆነ አፕላይ ብታደርጉ ስኮላርሺፑን የማግኘት ፕሮባቢሊቲያችሁ በጣም ሀይ ነው የሚሆነው። ይሄ ብቻ ሳይሆን እነዚህ ብቻ ሳይሆኑ የተለያዩ ስኮላርሺፖች አሉ። አሁን እዚህ ጋር ሪሌትድ ስኮላርሺፕስ ብሎ ስኮላርሺፕስ ስኮላርስ ፎር ዲቨሎፕመንት ዶት ኮም ላይ ገብታችሁ ብታዩ የተለያዩ አይነት ስኮላርሺፖች አሉ።
ይሄ ብቻ አይደለም ሌላም ቪዲዮ ሰርቼበታለሁ ቪዲዮውን ማየት ትችላላችሁ እንዴት ስኮላርሺፕ መፈለግ እንደምትችሉ ምን የትኞቹ ዌብሳይቶች በቀላሉ ስኮላርሺፕ መታገኙባቸውን ዩኒቨርሲቲዎች ፖስት እንደሚያደርጉ በሌላ ቪዲዮ ፖስት አድርጌያለሁ እዛ ላይ ማለት ትችላላችሁ ጥያቄ ካላችሁ ኮሜንት ላይ ጻፉልኝ